ሰላም ሰላም፣ እንዴት ሰነበታችሁ? ምርጡ ገበታችን ተጀምሯል። በዛሬው ምርጡ ገበታችን 3 የቤት መቤቶችን ይዘንላችሁ ቀርበናል። የመጀመሪያው ተወዳዳራችን ቅድስት ናት ከቢሾፍቱ። ስሜ ቅድስት ይባላል፣ የመጣሁት ከቢሾፍቱ ነው። በውድድሩ አሸንፋለሁ ብዬ ተስፋ አድርጋለሁ። ሁለተኛው ተወዳዳራችን አዲስ ዓለም። ስሜ አዲስ ዓለም ይልማ ይባላል፣ የመጣሁት ከቦሌ አራፍሳ ነው። የቤተሰብ ደግሞ ባለትዳር ነኝ። ፕሮግራሙን እከታተለዋለሁ እቤት ካለሁኝ ማለት ነው። ያስመዘገበኝ ግን ባለቤቴ ነው። ካስመዘገበኝ በኋላ አስመዝግቤሻለሁ እና ስልክ ጠብቂኝ ያለኝ፣ ከዛ እንደተባለውም ተጠራው መጣሁ። ሶስተኛዋ ተወዳዳራችን አሁንም ቅድስት ናት። ስሜ ቅድስት ሉል ይባላል፣ የመጣሁት ከካራኩተቤ ነው። አግብቻለሁ፣ የአንድ ልጅ እናት ነኝ። ስለምወደው ተመዘገብኩ እራሴ። ይህንንም ውድድር በብቃት የሚዳኙልን አገራችን ኢትዮጵያ ካፈራቻቸው ምርጥ ሼፎች የመጀመሪያው ሼፍ መክብብ ዘውዴ፣ ሁለተኛው ሼፍ ፍስሐ ሲሳይ። ተወዳዳሪዎቻችን እንኳን በሰላም ወደ ምርጡ ገበታ ውድድር መጣችሁ። የተሰጣችሁ 25 ደቂቃ ነው። በ25 ደቂቃ ውስጥ የእናንተን ምርጥ ያላችሁትን 3 ገበታ ትሰራላችሁ። የተሰጣችሁን ግብዓት ለማየት መሶቦቻችሁን ክፈቱ። የተሰጣችሁም ግብዓት በደርጃን ወይም ኤግ ፕላንት፣ ሽሮ፣ አሳ፣ ሶያ ሶስ እና ቀረፋን። ከዚህ በተጨማሪ የተለየ ሞር ግብዓት ከፈለጋችሁ ፍሪጅ ውስጥ ወተትና የስጋ ተዋጽኦ እንዲሁም መደርደሪያ ላይ ቅመማ ቅመሞች አሉ። ከኔ ጀርባ ደግሞ አትክልትና ፍራፍሬ አለን። መልካም እድል እየተመኘን ውድድሩ ተጀምሯል። ተወዳዳሪዎቻችን ላስታውሳችሁ የምፈልገው ሽልማቱ 30,000 ብር ነው። አሁን ጀምራችሁ ሰዓታችሁን በአግባቡ ከተጠቀማችሁ በኋላ ላይ ብዙ ትርፍ ጊዜ ይኖራችሁና ለማሰብ የሚሆን ብዙ ደቂቃዎች ታገኛላችሁ። ትንሽ ፍጥነት ጨምሩ። መልካም እድል። የውድድሩ ሽልማት እንደመጨመሩ መጠን የዳኞችም እናንተን የሚመለከቱበት መንገድ ከድሮም ድሮ ናቸው፣ አሁን ደግሞ ብሶባቸዋል። ተወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 5 ደቂቃ ተጠቅማችሁ 20 ደቂቃ ይቀራችኋል። ግድ የለም በእኔ ይሆንባችሁ። አሁን ብቻ ፍጥነት ጨምሩ። በዚህ ውድድር ላይ መወዳደር የምትፈልጉ የቤት እመቤቶች፣ የመንግስት ሰራተኞች፣ አባወራዎች፣ ታዳጊ ወጣቶችና ይሄ ችሎታ አለን ይሄ መክሊታችን ነው ተሰጥቶናል የምትሉ በሙሉ በ7696 ምን አስቀድማችሁ ላክሉንና ኑና ተወዳደሩ። መልካም እድል ተወዳዳሪዎች። 17 ደቂቃ ይቀራቸዋል። ተወዳዳሪዎች ትንሽ ፍጥነት ጨምሩ። 15 ደቂቃ ነው የቀራችሁ። ውድድሩ
የ30 ሺህ ብር ሽልማትን የያዘ ነው። ወዳዳሪዎች ከተሰጣችሁ 25 ደቂቃ ውስጥ 13 ደቂቃ ይቀራችኋል። ትንሽ ፍጥነት ጨምሩ። ውድድሩ ምርጡ ገበታ የ30 ሺህ ብር ሽልማትን የያዘ ነው። የምትከታተሉት ወደ 30 ሺህ ብር ለመሸለም የሚያስኬድ ውድድር ነው። ከተሰጣችሁ 25 ደቂቃ ውስጥ 12 ደቂቃ ይቀራችኋል። ትንሽ ፍጥነት ጨምሩ። አሁንም ዳይ ቶሎ ብላችሁ ከሚከታተፍ ነገር ላይ ቶሎ ተላቀቁ። ከተሰጣችሁ 25 ደቂቃ ውስጥ 10 ደቂቃ ይቀራችኋል። ተወዳዳሪዎች ይሄን ስነግራችሁ ቅር ይያለ ነው። ሰዓታችሁ ያለቀ ስለሆነ ትንሽ ፍጥነት ጀምሩ። የቀረው 5 ደቂቃ ብቻ ነው። ቅድስት አዲስ ዓለም ቅድስት ቶሎ በሉ፣ ፍጥነት ጨምሩ። ባካችሁ የቀራችሁ 3 ደቂቃ ተኩል ብቻ ነው። ትንሽ ፍጥነታችሁን ጨምሩ። የሚከታተፍ ነገር ከሌለ ዳይት መክተፈዮቻችሁን በሙሉ አንሱና ለሳህን ዝግጁ አድርጉት ቴብሉን። ፕሌት ማረግ ጀምሩ። ምግብ ማስቀመጥ ጀምሩ። ሰዓት ገበታውን የምደረደሩት ከፊት ለፊታችሁ ያለው ጠረጴዛ ላይ 3 ሳህን አስቀምጡና 3 የእናንተ ምርጥ ገበታችሁን ቶሎ ጨርሳችሁ እዛ ላይ ደርድሩ ባካችሁ። ተወዳዳሪዎች እያዘንኩኝ የምነግራችሁ የቀራችሁ 1 ደቂቃ ብቻ ነው። ሳህናችሁን በአንድ ደቂቃ ውስጥ ደርድራችሁ ካልጨረሳችሁ ከውድድሩ ራሳችሁ እንዳሰናበታችሁ ነው የሚቆጠረው።
አንዳንድ ጊዜ የተሰጣችሁ ግባት ብቻ ወደ ሳህኑ ላይ ማረግ ኤክስትራ በመትሰሩት ነገር የሚቃጠሉ ሰዓቶች ነው ያዩ ያለውት 30 ሰከንድ ይቀራቸዋል። አስር ዘጠኝ ስምንት ሰባት ስድስት አምስት አራት ሶስት ሁለት አንድ ውድድሩ ተጠናቋል። ከዚህ በኋላ ምንም ነገር አትነኩም። አቆሚ አቆሚ አዲስ አለም አቆሚ እሱ ጋር አቆሚ እሱ ጋር የመጀመሪያው ዙር ተጠናቋል። ገበታዎቹን ሰርቶ ግን መጨረሱን በደውል ያስተዋወቀ ተወዳዳሪ የለም። ስለዚህም መደዳ ባለው እንጠራለን። የመጀመሪያውን ገበታ ይሰራችልን ቅድስት ናት። ቅድስት ምን ሰራችልን? የተሰጠኝ ግባት አንድ ላይ በማዋሃድ በትንጄኑን አቅርቤያለሁ። ዳኞች ስላንቺ ገበታ ምርቱን አስተያየት እንሰማለን። አሁን ያደረክሽው ፕሮሰስ ምን ይባላል? ፓኔ ፕሮሰስ ይባላል። ይሄ ዱቄት ላይ ኮላን ላይ ዳቦ ዱቄት ላይ ያረክሹ ምን ይባላል? ፓኒ ፕሮሰስ ይባላል። ገብቶሻል? ስለዚህ በዱቄቱ ፋንታ እሱን ሰብስቲቲዩት ማድረግ መተካት ጂ ነው። ገብቶሻል? ምክንያቱም አንደኛ አዲሽናል ሌላ ጣዕም ይሰጥልሻል፣ ሁለተኛ በግሉተን ከመተጠቀም አትሊስት እሱን መጠቀምሽ አድቫንቴጅ ነበር። ያው ተመለሰሽ ግን ያው ወደ ዳቦ ዱቄት ስትመለሽ እንትን ትያለሽ። ኤግዛምፕልስ አጀማመርሽ ጥሩ እንደ እንትን አጀማመርሽ ስላይስ ስታረጊ ኤክፕላንት ምናምን ጥሩ ይዘሽ ነበር። ግን ኦሬዲ ኤግ ፕላንት በተፈጥሮ ምን ይሆናል ስላይስ አርገሽ ስታስቀምጪው ኦክሲዳይዝድ ይሆንና ይጠቁራል አላ። ስለዚህ መጨረሻ ላይ ነው መጀመሪያ ማረግ ያለባችሁ መጨረሻ መስራት ያለባችሁ መታወቅ ነበር። ያ ነገር አልነበረም ሶስታችሁም ጋር ማለት ነው። ኢንጀነራል ከአሳው ስትጀምሪ አሳው ምን ማረግ ነበረብሽ? ማጽዳት ነበረብሽ አይደል? አሳው ሁሉ ጊዜ ምን መውጣት አለበት? መሃል ላይ ሴንተር ላይ ከወደ ጀርባው ከያለችው ከእንትሯ ላይ ተሰንጥቃ ምንዋ መውጣት አለባት? ተሾኳ መውጣት አለባታል። ያ ነገር አለማድረግሽ ትልቅ ጥፋት ነው ማለት ነው። ካሮት የዚኩዊኒሽ እና የካሮቱ የቲማቲምሽ ከዛ ሰላጣ አይደል? ሰላጣሽን ኩኪንግ ታይም ሊኖራችሁ ሰላጣ ኢን ዘ ፈርስት ፕሌስ ኩክ አይደረግ። የሚደረጉ ሰላጣዎች አሉ በጣም ፋስት ኩኪንግ የሚፈልጉ ግን ወዲያው ሌላ ቬጀቴብልሽ ኩክ አድርገሽ እሱን ጨምረሽ ብቻ ነው በራሱ ሙቀት እዛው ላይ መስል ነሱ ሮኬት ሳላድ የሚባሉ ላይትሊ ኩኪንግ የሚፈልጉ ላይ በጣም ብዙም ኩኪንግ የማይፈልጉ ማለት ነው። ኢንዳይቭ ምናምን የሚባሉ የሰላጣ ዘሮች አሉ ግን እነዚህ ይሄ በታሪክ ኩክ አይደረግም። ምን ጊዜ ማንደ ስራ ሲሰራ በቤትም ይሆን እንዲሁ ዝም ብሎ ባኗኗር ውስጥ ያገኘሽውን ግብአት ዝም ብሎ በደመ ነፍስ መስራት ሳይሆን ቆም ብለሽ አስበሽ ምን ልሰራ እችላለሁ ብለሽ በታሰብ ይኖሮ ሽሮውን እንዴት ላርገው እንትኑን ላርገው እየሄድሽ አይመጣም ነበርና ያው ያለ ማቀድ ነው። ማቀድ የትኛውም ቦታ ላይ ይሰራል የትኛውም ቦታ ላይ። ውድድሩ ጥሩ ነበረ። የተሰጠኝም ግባት ቀላል ነበር። ትንሽ ያስደነገጠኝ ሽሮ ነው። ምን ላድርገው ይያልኩኝ እንደፈለኩት አልሆነም። ሁሉ ነገር ጠፋብኝ ስለተደናገጥኩ ማለት ነው። የዳኞቹ አስተያየት ጥሩ ነው። ለነገ እንዳሻሽል ዛሬም ባላልፍ ለነገ እንዳሻሽል ወይም ደግሞ ነገ ሌላ ወይም የተሻለ ነገር ስራ ይዤ እንድመጣ ረድቶኛል። ሁለተኛዋን ገበታ ይሰራችልን አዲስ ዓለም ናት። አዲስ ዓለም ምንድን ነው ይሰራችልን? ለመጥበስ ነው የሞከርኩት። አሳውንም በትንጃኑ ነው እና በቀላሉ ጠብሼ ከጎን ሰላጣ ለማድረግ ነበር። ሰላጣ አልበቃኝ። ይሄን አሁን ቀድም ብሬድር ታረጊ ነበር። ቀድም መክቤ ሲል የሰማሽው ፓን የሚባለው ነው። እኔም በዳቦ ዱቄት በዱቄትና በእንቁላል የሚታለፉ ነገሮችን ሲሰራ በአንደኛው እጅ መንከር በሌላኛው እጅ ደግሞ መደምደም ነው መሆን ያለበት። አንቺ ምን ታረጊ ነበር? እዛው ታረጊያለሽ እዛው በቃ እንትኑ ብልሽት ነው ያለው የሰራሽበት መንገድ ማለትና ያ ምን ሆኗል መጨረሻ ላይ የሰራሹ ምርት ላይ ተለው ላይ ድብድም ምሎ እንዲመጣ ያደርጋል። ለቅድስ የተሰጣት ኮመንት በተመሳሳይ አንቺም ላይ የሚሰራ ነው። ሁለቱም አንድ አይነት ኩኪንግ ሜተር ነው የተጠቀምሽው። ሁለቱም ፓንፍራይ በዱቄት
ሁልጊዜ አንድ ምግብ ሲሰራ ባላንስ ማድረግ አለበት። አንዱ ፍራይ ከተደረገ አንዱ ወይ ስቲም መደረግ አለበት አይደል? አንዱ ወይ ሶቴ መደረግ አለበት። የተለያየ ኮኪንግ፣ ምክንያቱም ስትመገቢ ባላንስድ መሆን አለበት የምትመገቢው ነገር፣ አለዚያ ያደጋ ነው። ከዛ ስላይስ ስታረጊ ምን መሆን አለበት? ፕሮፖርሽናል ተመጣጣኝ መሆን አለበት። አንዱ ወፍራም አንዱ ቀጭን አንዱ ምናምን ከሆነ ትናረም። ከዛ ይሄንን ወደ ምን መቀየር ትችይ ነበር? ሌላ አዲሽናል ግብአት ከመጠቀምሽ ይሄኛው ራሱ እንደ አንድ ሜን ግብአት ተጠቅመሽ ሳላድ መስራት ትችይ ነበር። ከዛ ቴብልሽን ማኔጅ ያረክሽበት ወይ ሁሉንም ምቃሽ እዛ ካረክ መክተፊያሽን ድስትሽም ሁሉ ነገር እዛው ላይ ነበር። ስለዚህ የምትሰሪው ነገር ኮንፊውዝ ያረገሽ ነው ቴብልሽ በሞላ ቁጥር። አሳና በትንጀራ ነው የተሰጠኝና በቀላሉ ለመስራት የሚቻል ነገር ነበር። ግን ያው መደንገጥ ምንም ስላለ ያልሆነ ነገር ሰርቻለሁ። ወደ ሁለተኛው ዙር አልፋለሁ የሚል እንትን የለኝም። ሶስተኛውን ገበታ የሰራችልን ቅድስት ናት። ቅድስት ምን ሰራችልን? ሽሮውን ከስር አድርጌ አሳውን ከላይ ከዛ ሰላጣውን ነበር ላድርግ የፈለኩት። ግን ሰዓት አልበቃኝም። እስቲ የሰራሽውን አምጪና እንቀምስ። ሲጀምር ኤክፕላንቱን አታውቂውም? ሰርቼው አለቀ። ሰርተሽው አታውቂም? ያ ማለት ጥሬውን ይበላል ብለሽ አስበሻል ማለት ነው። አሁን ስህተቱ አንዱ ትልቅ ስህተት ነው እሱ። ኤክፕላንት ጥሬውን የሚበላ አትክልት አይደለም። አሳውን በዚህ አይነት መልኩ ስትጨርሹ ሾዎቹን አልለቀምሻቸውም። አሳ ደግሞ በዚህ አይነት መልኩ ስክራምብል ሲሆን ወይንም ሲፈረፈር የበለጠ አደገኛ ነው። እንትን ለይቶ ለመመገብ ስለማይመች ማለት ነው። ሌላው የተሰጠሽን ሽሮም በዚህ አይነት መልኩ ሽሮ ሆኖ እንዲመጣ ሳይሆን ኦኬ፣ ሶስ ልታርጊው ትችያለሽ፣ ግን ሶስም ለመሆን የፍሰት መጠን ልታስዥው እና የሆነ ጣዕም ልትሰጪው ይገባል። እና ያንም እንትን አላሟላም። ሁልጊዜ የማታውቁት ግብአት ሲኖር ምንድነው የሚደረገው? የመጀመሪያው አካባቢሽ ያለውን ሰው ትጠይቂያለሽ። ከዛ ካላወቅሽው ጥሬ ይበላል አይበላም አንቺ ራስሽ ፊል ማረመ። ይሄ ኮመን ሴንስ የምንለው አለ። ቲን ስላይስ አድርገሽ ቆርጠሻት ዩ ቴስት። ፕላኒንግሽ ምንም ፕላን አልነበረሽ። መጀመሪያ ግን ደስ ያለኝ ነገር ማርኔት አድርገሽ አሳሽን ምናምን ስትጀምሪው ጥሩ ነበረ። ግን እዚህ ላይ ምንም ቴስት የለውም። የሆነ ፓርት ላይ ሲናምኑን ፊል አድርጌያለሁ፣ ቀረፋውን ማለት ነው። እዛ ሰላጣ ሲከተፍ ከቶችሽ፣ እነዚህ አከታተፍሽ አንድ አይነት መሆን አለበት። ለመለየት ምንድነው እነዚህ አንጓቹን መጠቀም ማየት ትችላላችሁ። በጣም ትንንሽ ዳይስ ከሆነ እነዚህ ከፍ ያለ ምናምን እያላችሁ እስከዚህኛው ድረስ ትሄዳላችሁ። ከዛ ወደ አሳሽ ስንመጣ ያው አለማጽዳት የሁላችሁም ችግር እንዳለ ሆኖ አትሊስት ፊሽ እንዳለው በሙሉ ከሆነ ቆርጠሽ ሚያንን አስወግደሽ ልትበይ ትችላለሽ። ይሄኛው ግን ቀላቅለሹ ወይ በደንብ ብትንትን አድርገሽ አላበሰልሹ ወይ ግማሹን አልተውሹ፣ አንዱ ትልቅ አንዱ ትንሽ አንዱ ምናምን አድርገሽ ነው የተውሹ እና ምንም እዚህ ላይ አልሰራሽም። ከዛ ሹሮ ላይ ወይ ድስቱን ያበሰልሽው ወይ ሽሮውን ያበሰልሽው እንዳለ ድስቱን ሁሉ አቃጥለሽዋልና ሳየው ምንም ምሰራው መስሎኝ ነበረ። ግን መሀል ላይ በቃ ድንግርግር አለብኝ ሽሮ ምናምን ያለው ነገር አንድ ላይ ከአሳ ጋር የሚሆን ስለመሰለኝ ተደናግጬ ነበረ። ያው ማይሆን ነገር ሰርቻለሁ። ዳኞቹን ሳያቸው ፈርቼ ነበር፣ እውነት ለመናገር ማለት ነው። አስተያየት ምናምን ሲሰጡኝ ትንሽ ተረጋጋው። ያው እንደፈራኋቸው አይደሉም፣ ደስ ይላሉ። ወደ ሁለተኛው ዙር አልፋለሁ የሚል እንትን የለኝም። ምክንያቱም ማየውን ነገር በተሰጠኝ ነገር ምንም ነገር ስላልሰራው ማልፍ አይመስለኝም። ግን ውድድሩ ጥሩ ነበር፣ ስለተሳተፍኩ ደስ ብሎኛል። ዳኞች ለሁሉም ተወዳዳሪዎች የሰጡትን አስተያየት ሰምተናል። ለውጤቱ ከደቂቃዎች በኋላ እንመለሳለን። ስራ አሪፍ ነው፣ ግን ያው እንደጠበኩት ድንጋጤም ነው መሰለኝ። እንደጠበኩት አልሰራሁትም። ሰዓት እኔም በጣም ተደናግጬ ነበረ። ማይሆን ነገር ነው የሰራሁት። እኔ እንዳይቀር ብዬ ሁሉንም ቀላቀልኩት። ጥሩም ሰራን አልሰራን የተሰጠንን አስተያየት ተቀብለን ለሚቀጥለው ማስተካከል። እኔ ምን በቃ እንደዚህ አልጠበኩትም። በጣም የተሻለ ይሆናል ብዬ ገምቼ ነበር። ደግሞም እንዳይደናገጡም በጣም ብዙ ብሪፍ አድርገናቸው ነበር። በፕሮፌሽናሎቹም በጣም
ጥግ ያሳዩን አስጨብጭበውን ቢላ የሸለምናቸው ተነስተን ሀግ ያደረግናቸው ሰዎች አሉ። ሴም ቲም ደግሞ በዚህ በንትኑ በፕሮፌሽናሉ እታች ይወረዱ ደግሞ አሉ። ያ ትልቁ ነገር መሰለ ኩኪንግ ምንም ማልክ ምን ፓሽን ይፈልግ። የመጀመሪያው ዙር ውድድር ባያችሁት መልኩ በዚህ መልኩ ተጠናቆ ለውጤት ደርሷል። ወደ 30 ሺህ ብር ወደሚያስገኘው ማልፎ ገበታ የማን እንደሆነ ከደቂቃ ከሰከንዶች በኋላ ምን ነው ይሆናል የማን ነው። ወደ ቀጣዩ ዙር የማልፎ ገበታ የማን ነው? የቅድስት ነው? የአዲስ ዓለም ነው? የቅድስት ነው? አሁንም ድጋሚ የማን ነው? 1 2 3 እንዳያችሁት ዛሬ ባዶ ሳህን ነው ያለው። ዳኞች ይሄንን ለምን እንዳደረጉ ከዳኞች የሚሰጡን አስተያየት እንሰማለን። ይሄ ባይሆን ደስ ይለኝ ነበር። የመጀመሪያው ቤትን በቤቶች ሆናችኋል በባዶ ሳህን መሸኘት ማለት ነው። አንደኛ የሰራችሁት የተሰጣችሁ ግባትና የሰራችሁ ይዛችሁት የመጣችሁት ነገር ለውድድር የሚመጥን አይደለም እና ትንሽ ከባድም ነበር ለመመዘን ማለት ነው። ምክንያቱም መሰረታዊ የሆኑ የሚባሉ የኮኪንግ እንትኖችን የለቀቁ ናቸው በጣም። እዛ ባለፈ ትልቁ ነገር ምግብ ማብሰል መሰጠት ፍላጎት ምናን ይፈልጋል እና እዛ ሁለተኛው ምን ይፈልጋል ዌስቴጅን ማኔጅ ማድረግ የሚወገዱ ነገሮችን ማኔጅ ማድረግ አለበት። እሱ ትልቁ ነገር ኮስቶች በደንብ ማኔጅ መደረግ አለባቸው። እናንተ ደግሞ የቤትም ቤቶች ናቸው እና በዚህ ኑሮ ውድነት የባከነውን ነገር ብታዩት ትደነግጡ ነበር እና እስቲ ለሪፈረንስ ምንድን ነው የምታስቡት? እንደዚህ የሚበላ እንድትሰሩ ሰጠናችሁ ይሄ ሁላ ዌስቴጅ ሲሆን ከባድ ነው አይደል? ስለዚህ እኛን በእኛ ቦታ ብታስቀምጡት ጥሩ ነበር ራሳችሁንም እንድታዩበት ማለት ነው እና እነዚህ ነገሮች ተሰርተው ቢበሉና እናንተንም አጨብጭበን ተቃቅፈን ብንለያይ ደስ ይለን ነበር። ምክንያቱም ከዚህ በፊት እንዳስጨበጨቡን እንዳስነሱን እንዳስጮሁን እንደ ቢላውን እንደወሰዱት በጣም እንትን ነው። ይሄ ያለ ነው በፕሮፌሽናሎቹ በጣም ቬሪ ፕሮፌሽናል ሼፎች ነበሩ። ደግሞ ምንም እነዚህ ባለሙያዎች ናቸው እንዲህ የሚያስብሉም ነበሩ። ከዛ ደግሞ በቤትም በቤቶችም በጣም ጥግ ድረስ ይሄዷሉ። አሁን ደግሞ እንደዚህ አይነትም ነገር አጋጥሞናል እና ይሄ ማለት አትችሉም ማለት አይደለም። በቤታችሁ ትሰራላችሁ፣ ለቤታችሁ ጥሩ ሼፎች ልትሆኑ ትችላላችሁ። ዛሬ ግን ብዙም የሚያስደስት ነገር ይዛችሁ አልመጣችሁ። ብዙ ነገሮችን ነግሯችኋል። አሁን ለቤታችሁ በጣም ጎበዝ የምግብ ባለሙያዎች ልትሆኑ ትችላላችሁ። ይሄ እንትን አይልም፣ ይሄን ምንም የሚቀይረው ነገር የለም። ግን እዚህ ጋር አሁን ምንድነው በውድድር ፎርማት አልተሳካም። ግን ምንድነው ከዚህ አስተያየት ከዚህ ምክር ራሳችሁን በደንብ አሻሽላችሁ ወደፊትም ለመወዳደር እዚህ መምጣት ትችላላችሁ። በተረፈ በእውቀታችሁም ራሳችሁን ማሳደግ ትችላላችሁ እና እኔ ያው ስለመጣችሁ በደንብ አድርጌ አመሰግናችኋለሁ። እነሱ በሰጡኝ አስተያየት እውነታቸው ነው። እዚህ ጋር ማቆም የለብኝም። ለሚቀጥለውም ደጋግሜ ትሬኒንግና መስራት እንዳለብኝ ራሴን ስላመንኩት የመጀመሪያዬ ነው የመጨረሻዬ አይሆንም። ለወደፊት አሻሽዬ ወይም ከዚህ ተሽዬ ጥሩ ነገርን ይዤ እመጣለሁ ብዬ ተስፋ አድርጋለሁ። ወደኩ ማለት አልችልም ወይም መቀጠል አልችልም ማለት ሳይሆን አሻሽዬ እንድመጣ የዳኞቹን ማስተያየት ረድቶኛል፣ ደስ ብሎኛል። በቃ አቅሜ ስላወቅ በእርግጥ እኔ መስራት እችል ነበረ፣ ግን ተደናግጬ ስለነበረ አልሰራው። መስራት የምችለውን ነገር ሚስ አድርጌያለሁ፣ ስለዚህ አላለፍኩም። ያው ሌላ ቀን እመጣለሁ ብዬ አስባለሁ። አምፖል የተሰራው 99 ጊዜ ተሞክሮ በመቶኛው ነው። ተስፋ መቁረጥ የሚባል ነገር የለም። ውድድራችን በዚህ ባያችሁት መልኩ በዚህ መልኩ ተጠናቋል። ግን ሳንናገር ማናልፈው ነገር ቢኖር ወደዚህ ውድድር ለመምጣት የተመዘገባችሁም ወደፊትም ለመመዝገብ ያሰባችሁ
በዩቲዩብ ቻናላችን ላይ ከዚህ በፊት የነበሩ ውድድሮችን አይቶ መምጣት ውድድሩን ያቀልላችኋልና እንደሱ አድርጋችሁ ብዙ ትምህርትን ይዛችሁ ስመጡ ውድድሩ ይቀልላችኋል። በዚህ ውድድር ላይ መወዳደር የምትፈልጉ የቤት መቤቶች፣ የመንግስት ሰራተኞች፣ አባወራዎች፣ ሼፎች እና ታዳጊዎች በ7696 ኤምን አስቀድማችሁ ላኩና እኛም እናወዳድራችኋለን። ፕሮግራሙን የመራውላችሁ ሼፍ ዘላለም አላመራው ነኝ። እስከ ሳምንት መልካም ሳምንት።